በዚህ ቪዲዮ ላይ የምናየው ስለ properties of magnet ወይም ደግሞ የማግኔት ባህሪያቶች ምንድናቸው የሚሉትን ይሆናል። ስለዚህ ማግኔት የራሱ የሆኑ ባህሪያቶች ይኖሩታል። ዋና ዋና የሚባሉ የማግኔቶችን ባህሪ ከተለያየ አይነት ስራዎች ጋር በደንብ እናያለን ማለት ነው። እዚህም ጋር እንደሚለን የመጀመሪያው the laws of magnetism ወይም ደግሞ የማግኔት ህግ ልንለው እንችላለን ማለት ነው። ስለዚህ በማግኔት ውስጥ ያሉ ህጎች ምንድናቸው ይለናል። የመጀመሪያው ምንድነው የሚለን the laws of magnetism stated that ይላል። ስለዚህ የማግኔት ህግ ስለምንድነው የሚነግረን? Unlike poles attract each other and like poles repel each other ነው የሚለው። እዚህ ጋር በደንብ ይዩት። ማግኔት በማግኔት ኬዝ ተቃራኒ ዋልታዎች ይሳሳባሉ፣ ተመሳሳይ ዋልታዎች ደግሞ ይገፋፋሉ ነው የሚለው። ስለዚህ ይሄን ነው the laws of magnetism የምንለው። ስለዚህ the laws of magnetism ይሄንን ካለን እንዴት ይሳሳባሉ እንዴት ይገፋፋሉ የሚለውን እዚህ ጋር ነኝ። ለምሳሌ እዚህ ጋር እንደምታዩት አንድ ማግኔት በክር እንደዚህ አንጠልጥለን እዚህ ጋር ብናስቀምጠውና ኖርዝ እና ሳውዝ የሚባል ሁለት ፖል አለው። ከዛ በኋላ ከስር አንድ ማግኔት እናስጠጋበታለን። ልክ እንደምታዩት ነው። በቀኝ በኩል ሳውዝ ወደ ነበረበት አቅጣጫ ማግኔቱን ወደ ላይ ያስጠጋ ነው የኖርዝ ፖልን ነበር። ስለዚህ የመጀመሪያው ማግኔት ምንድነው ፖል? ሳውዝ ፖል አይደለ? ሁለተኛውስ ኖርዝ ፖል። ስለዚህ ሳውዝ ፖልና ኖርዝ ፖል ተቃራኒ አይደሉ? ሳውዝና ኖርዝ ተቃራኒ ናቸው። ሳውዝና ሳውዝ ተመሳሳይ፣ ኖርዝና ኖርዝ ሲሆን ደግሞ ተመሳሳይ ነው እንላቸው። አሁን ሳውዝና ኖርዝ ግን ተቃራኒ ናቸው። ስለዚህ ተቃራኒ ሲሆኑ ሁለቱ ማግኔቶች ምን አደረጉ ማለት ነው? ደግመን ልናየው እንችላለን። ልክ እንደምታዩት ነው። ሁለቱ ማግኔቶች ምን ተደራረጉ ማለት ነው? እርስ በራሳቸው ተሳሳቡ። ለምሳሌ በሁለተኛ ጊዜ ይህንን ማግኔቱን ገልብጠን ወደ ላይ ብናስጠጋውስ? እንደዚህ እዩታው፣ አያችሁታ? ልክ ማግኔቱን እያስጠጋነው ስንሄድ ሳውዝ ከሳውዝ አንጻር ካስጠጋንበት ምን ይሆናል ማለት ነው? ይገፋዋል ወደ ላይ። እንደምታዩት ነው። ማግኔቲዝም ላይ ነን ኮንታክት የምንለው ፎርስ ነው አፕላይ የሚያደርግበት፣ ወይም ደግሞ ሁለቱ አካላቶች ሳይነካኩ ወይም ኮንታክት ሳይፈጥሩ ነው የሚገፋፉት ማለት ነው። ስለዚህ ይህን ነው በደንብ እያሳየን ያለው። ስለዚህ አሁን እንደምታያቸው ተቃራኒ ዋልታዎች ምን ሆኑ ማለት ነው? ተሳሳቡ ማለት ነው። ተመሳሳይ ዋልታዎችስ ምን አደረጉ? ተገፋፉ ማለት ነው። አሁን ይህንን ሁለት የማግኔት ዘንጎችን እዚህ ጋር አስቀምጠን ልክ እንደምታዩት ነው። እነዚህ ሁለቱ ይኸውን ከታች ያለው ወደ ላይ ገፋ ብናደርገው የሚሳሳቡን የሚገፋፉ ነው የሚመስሏችሁ? እነዚህ ችኛውን ወደ ላይ ጠጋ ብናደርጋት አሁን በደንብ እዩት። እዚህ ጋር ይሄኛውም ሳውዝ ነው፣ ይሄኛውም ሳውዝ ነው አለ ጫፉ፣ ይሄኛውም ኖርዝ ነው፣ ይሄኛውም ኖርዝ ነው። ስለዚህ ይህን ሳስጠጋው ሳውዝ ወደ ሳውዝ እየተጠጋ ሲሄድ እየሳበው ነው እየገፋው ነው የሚሄደው፣ እየገፋው ነው የሚሄደው። እዩት። ምክንያቱም ምን ስለሆነ ነው? ተመሳሳይ ዋልታዎች ምን ይደራረጋሉ ብለናል? ይገፋፋሉ። ስለዚህ ተመሳሳይ ዋልታዎች ስለሚገፋፉ እንደምታዩት ነው ወደ ላይ እየገፋው ይሄዳል ማለት ነው። ሁለተኛውን ኤክስፐሪመንት ደግሞ እንስራ። አሁን እዚህ ጋር ይችኛዋን ማግኔት ብንገለብጣትና በሳውዝ ትክክል ኖርዝን፣ በኖርዝ ትክክል ደግሞ ሳውዝን እንደዚህ አስቀመጥን። ከዛ በኋላ ይህንን ማግኔት ወደ ላይ ጠጋ ብናደርገው ምንም ይሆን ይመስላችኋል? እንደምታዩት ነው ይሳሳባሉ። ምክንያቱም ተቃራኒ ዋልታዎች ስለሆነ ሳውዝ ከኖርዝ ጋር፣ በዚህኛውም ኬዝ ደግሞ ኖርዝ ከሳውዝ ጋር ስለሆነ ያቀራረብናቸው ምን ያደርጋሉ ማለት ነው? እርስ በራሳቸው ይሳሳባሉ ማለት ነው። ስለዚህ ተቃራኒ ዋልታዎች ከሆነ ይሳሳባሉ፣ ያ ማለት ሳውዝ ኖርዝን ይስባል ወይም ኖርዝ ሳውዝን ይስባል። ተመሳሳይ ዋልታዎች ከሆኑ ግን ይገፋፋሉ፣ ያ ማለት ኖርዝ ከኖርዝ ጋር ቢሆን ይገፋዋል፣ ሳውዝ ከሳውዝ ጋር ቢሆን ይገፋዋል ማለት ነው። ስለዚህ ይህንን እናንተ ቤታችሁ መሞከር ትችላላችሁ። ከቴፕ ከተበላሸ ቴፕ ሊሆን ይችላል የምታገኙትን ማግኔት ወይም ደግሞ ኤርፎን ሊሆን ይችላል። የተበላሸ ኤርፎን ካላችሁ ውስጥ ላይ ድምፁ የሚወጣበት ወይም እንደ ስፒከር የምታገለግለን ፓርት ላይ የሁለቱን ጆሮዎች ስፒከሮች ጋር ያሉትን ማግኔቶች አወጣችሁ ብትሞክሯቸው እነሱን በየትኛው በኩል ይገፋፋሉ፣ በየትኛው በኩል ይሳሳባሉ የሚለውን መለየት ትችላላችሁ። ስለዚህ ተመሳሳይ ዋልታዎች ከሆነ ይገፋፋሉ ማለት፣ ተቃራኒ ዋልታዎች በሚሆኑበት ጊዜ ደግሞ ይሳሳባሉ። ይህንን ቤታችሁ መሞከር ትችላላችሁ። ሁለተኛው ባህሪ ደግሞ ስንመጣ ከማግኔት ባህሪ ውስጥ ምንድን ነው የሚለው? If you break a bar magnet into two pieces, then the north and the south pole will not be separated. አሁን እዚህ ጋር ጥያቄ ልጠይቃችሁ። አንድ ማግኔት ታለን እንበል፣ እንደዚህ አይነት ማግኔት። ይህንን ማግኔት ለሁለት ብትሰብሩት፣ መሀል ላይ እዚች መሀል ላይ ለሁለት ብትከፍሉት፣ አንደኛው ማግኔት ሳውዝ ፖል ያለው፣ ሌላኛው ማግኔት ደግሞ ኖርዝ ፖል ያለው ማግኔት ማግኘት የምትችሉ ይመስላችኋል? እሺ፣ ስለዚህ ለሁለት እንክፈለውና እንየው። አሁን ለሁለት ብትከፍሉት ምንጊዜም ቢሆን ማግኔት ምንድን ነው የሚለን? ኢች ፒስስ ዊል ሃቭ ቦዝ ፖልስ ነው የሚለን። በደንብ እዩት። ማንኛውንም ማግኔት ብትሰባብሩት እያንዳንዱ ማግኔት የራሱ የሆኑ ሁለት ፖልስ ይኖሩታል፣ ወይም ደግሞ ሁለት ጫፍ ይኖረዋል ማለት ነው እንጂ አንድ ማግኔት ላይ ብቻ ሳውዝ ፖል ወይ ኖርዝ ፖል አታገኙ። እያንዳንዷ ማግኔት ሁለት ፖል ይኖረዋል።
ሳውዝና ኖርዝ የሚባሉ ሁለት ፖሎች ይኖርታል። ስለዚህ ለሁለት ከፈላችሁት ማለት ምን ይሆናል ማለት ነው? ተመልሶ ይሄኛውም እንደገና የራሱን የቻለ ሳውዝና ኖርዝ ፖል ይይዛል። ሁለተኛው ማግኔት ደግሞ ራሱን የቻለ ሳውዝና ኖርዝ ፖል ይይዛል ማለት ነው። ስለዚህ በደንብ ማስተዋል ያለባችሁ ነገር ማንኛውንም ማግኔት ብትሰባብሩት በጣም ወደ ትንንሽ ቁርጥራጭ እንኳን ብትቀይሯት ያቺ ትንንሿ ቁርጥራጭ ሁሉ ሁለት ሁለት ፖል ነው የሚኖራት። አንደኛው ጋር ሳውዝ ፖል ይኖራታል፣ አንደኛው ጋር ኖርዝ ፖል ይኖራታል ማለት ነው። ስለዚህ ይሄ የማግኔት ልዩ የሚያረጋቸው ባህሪያቸው ነው የሚሆነው። እሺ፣ አሁንም ደግሞ ተጨማሪ እነዚህ ልክ ለሁለት የከፈልናቸውን ደግሞ ደግመን እያንዳንዱ ደግሞ ለሁለት ለሁለት እንከፈላቸው። አሁን የመጀመሪያውን ማግኔት ለሁለት እንደዚህ ብትከፍሉት ምን ይኖረዋል ማለት ነው? ልክ እንደዚህ የመጀመሪያውን ሁለት ስታረጉት እያንዳንዷ ማግኔት ሳውዝ ኖርዝ፣ ሳውዝ ኖርዝ፣ ሳውዝ ኖርዝ፣ ሳውዝ ኖርዝ የሆነ ይቀጥላል ማለት ነው። ስለዚህ ይህንን ፈርዘን የተሰባበራችሁትን ብትሄዱ የምታገኟቸው እያንዳንዳቸው ትንንሽ ማግኔቶች ሁሉ ሳይቀሩ የራሳቸው የሆነ ሁለት ፖል ይኖራቸዋል ማለት ነው። ሳውዝና ኖርዝ፣ ሳውዝና ኖርዝ፣ ሳውዝና ኖርዝ ፖል እየሆነ ይቀጥላል ማለት ነው። ስለዚህ ማግኔት ምን ጊዜም ቢሆን እያንዳንዱ ማግኔት ሁለት ፖል ሊኖረው እንደሚችል ማሰብ መቻል አለባችሁ ማለት ነው። ማግኔትን ከሚጠቀሙ ነገሮች አንዱ ኮምፓስ እያልን የምንጠራው ነገር ነው። ወይም ብሶ ልንለው እንችላለን በአማርኛ፣ ወይም አቅጣጫ ጠቋሚ ልንለው እንችላለን። ስለዚህ ኮምፓስ እያልን የምንጠራው ነገር ምንድን ነው? አቅጣጫ ጠቋሚ ነገር ነው። ያ ማለት ዳይሬክሽን የሚነግረን ነገር ነው። አሁን ስለዚህ ኮምፓስ ምንድን ነው በዋናነት? አሁን ለምሳሌ ኮምፓስ ኢዝ ኤ ስሞል ሰስፔንድድ ማግኔት ዩዝድ ቱ ሾው ዘ ጂኦግራፊካል ኖርዘን ዳይሬክሽን ነው የሚለው። በደንብ እዚህ ጋር ማስተዋል ይጠበቅባቸዋል። ኮምፓስ እያልን የምንጠራው ነገር የኮምፓሷ ጫፏ ምንጊዜም ወደ መሬቱ፣ አሁን ለምሳሌ እኛ ስናይ ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ የምንላት አራት ዳይሬክሽኖች አሉ። ስለዚህ እነዚህ አራት አቅጣጫዎች ካሉን ምንጊዜም ቢሆንች ኮምፓስ እያልን የምንጠራት ነገር ምንጊዜም ወደ ሰሜን አቅጣጫ ነው የምታመለክተው። ስለዚህ ወደ ሰሜን አቅጣጫ የምታመለክተው ኮምፓስ እሷን ነው አቅጣጫ ጠቋሚ እያልን የምንጠራት። አቅጣጫ ጠቋሚ የሚያልንበት ምክንያት ምንድነው? እኛ ወደ ፈለግነው ዳይሬክሽን ብንዞር እሷ ምንጊዜም የምታመለክተው ሰሜን አቅጣጫን ስለሆነ እኛ ደግሞ ሰሜን አቅጣጫን እንደ ሪፈረንስ ወይም ደግሞ እንደ ማጣቀሻ መቃን እንጠቀምበት የምንፈልገውን አይነት ዳይሬክሽን ለማወቅ እንጠቀምበታለን የሚለው ነገር በደንብ የሚያሳየን ነገር ነው የሚሆነው። አብዛኞቻችሁ አይታችኋቸው ሊሆን ይችላል። ስልካችሁ ላይ አፕሊኬሽን የምታወርዱበት ጋር ገብታችሁ ይህንን ኮምፓስ ብላችሁ ሰርች ብታደረጉና አንድ ኮምፓስ ጭናችሁ ልትሞክሩ ትችላላችሁ። ስለዚህ ኮምፓስ የምንላቸው የተለያየ ቅርጻቅርጽ ኖራቸው ይችላል። አብዛኞቹ እዚህ ጋር እንደምታያቸው አይነት ነገሮች ናቸው የሚሆኑት ማለት ነው። ስለዚህ ብዙውን ጊዜ እነዚህን ነገሮች የምንጠቀምባቸው ለምን ይሆናል ማለት ነው? አቅጣጫ ለማወቅ ነው። እንደዚህ አይነት ቅርጽ ነው ያላቸው። እያቸው እንግዲህ ይህንን ነው የሚመስሉት። ፊልም ላይ ወይም የተለያየ ቪዲዮ ላይ የታችኋቸው ሊሆን ይችላል። እነዚህ እንደዚህ አይነት ነገሮች ይኖራሉ። ስለዚህ እነዚህ ነው ኮምፓስ እያልን የምንጠራቸው ማለት ነው። አኒሜሽኑንም አሁን አሳያቸዋለሁ። ሌላኛው ደግሞ ምናልባትም አሁን ለምሳሌ እዚህ ጋር እንደሚለ ምንድን ነው ናቪጌተርስ ኤንድ ፓይለትስ ሜክ ዩዝስ ኦፍ ኮምፓስስ ቱ ፋይንድ ዘ ዳይሬክሽን ኢን ዘር ጆርኒ ይለናል። ስለዚህ ምንድን ነው መርከበኞች ሊሆኑ ይችላሉ፣ ወይም ደግሞ አውሮፕላን አብራሪዎች ወይም ፓይለቶች ለጉዟቸው ምን ይጠቀማሉ ማለት ነው? ኮምፓስን ይጠቀማሉ። ምክንያቱም እነሱ ከፍ ያለ ቦታ ላይ ለምሳሌ አውሮፕላን አብራሪዎች ከሆኑ ከፍ ያለ ቦታ ላይ ሄደው የሚበሩ ከሆነ አቅጣጫ ወዴት አቅጣጫ እንደሚሄዱ መለየት ስለማይችሉ የግድ ኮምፓስ መጠቀም አለባቸው ማለት ነው። ስለዚህ ኮምፓስን በመጠቀም ነው አሁን ወደዚህ ዳይሬክሽን እየሄድን ነው፣ አሁን ወደዚህ ዳይሬክሽን እየሄድን ነው እያሉ የሚያዩት። እንደዚች አይነት ኮምፓሶች አሉ። እዚህ ጋር ለምሳሌ ፊልምም ላይ የታችሁት የምታውቁ ከሆነ ልክ የአውሮፕላኑ የመጀመሪያው ክፍል ላይ ፓይለቱ የሚቀመጥበት አካባቢ ላይ እዚህ ጋር ዳይሬክሽኖችን የሚነግራቸው ነገሮች አሉ ማለት ነው። እንዲሁም ደግሞ መርከበኞችም ሊሆኑ ይችላሉ ባህር ላይ በሚጓዙበት ጊዜ ኮምፓሶችን አቅጣጫቸውን ለማወቅ ይጠቀሙባቸዋል ማለት ነው። ስለዚህ ኮምፓስ እንዴት ይሰራሉ ስትላቸው የተለያዩ አይነት አሰራሮች ይኖሯቸዋል። ይቺ በቀይ ዳይሬክሽን እዚህ ጋር እንደምታዩት በቀይ የምታመለክተዋ ነገር ምንጊዜ የምታሳየ የኖርዝ ዳይሬክሽን ወይም ደግሞ የሰሜን አቅጣጫ ነው የሚሆነው። ስለዚህ አሁን እዚህም ብታዩት ልክ እኛ ወደ ተለያየ አቅጣጫ ነገሩን ብናዞረው እኛ እንደ ፍልልክ እዚህ ጋር እንደሚሽከረከረው እኛ ወደዚ ወደዚህ ያል ብንሽከረከረ ወይም አቅጣጫችን ወደዛም ወደዚህም ቢሆን ይቺ ነገር ምንጊዜም የምታመለክተው ኖርዝ ነው። ኖርዝን ልትስት አትችልም። ኮምፓስ ምናልባትም በአካባቢያችሁ የምታገኙ ከሆነ አይታችሁ የምታውቁ ከሆነ ኮምፓሱን በምታዞሩትና በምታሽከረክሩት ጊዜ ሰሜን አቅጣጫ ጠቋሚዋ ምንጊዜም አትንቀሳቀስም፣ ወደ ሰሜን አቅጣጫ ነው የምታሳየው። ሌላውን ግን እናንተ የያዛችሁት ማቴሪያል ወደዛ ወደዚህ ልክ እንደዚህ ወደዛ ወደዚህ ያደረጋችሁ ብታሽከረክሩት ትችላላችሁ። ነገር ግን የሰሜን አቅጣጫ ጠቋሚዋ ምን አትሆንም ማለት ነው? አቅጣጫዋን አትስትህም ማለት ነው። ስለዚህ እኛ ከሰሜን አቅጣጫ አንጻር ወዴት እየሄድን ነው? ምን ያክል ዲግሪ ወደዚህ ሄድን? ምን ያክል ዲግሪ ወደ ምስራቅ ሄድን? ምን ያክል ዲግሪ ወደ ደቡብ ሄድን? እያለን በእነዚህ አይነት ዳይሬክሽንስ ምን ማድረግ እንችላለን ማለት ነው? መጠቀም እንችላለን። ስለዚህ እንዳልኳችሁ ነው፣ ስልካችሁም ጋር ካለ ስልካችሁም ላይ አውርዳችሁ ልታዩት ትችላላችሁ። እንደዚህ አይነት የኮምፓስ ማቴሪያሎች ሊኖሩን ይችላሉ። ስለዚህ ምንጊዜም ቢሆን የሚነግሩን እነሱ እንዳልኳችሁ ነው፣ ኮምፓስ የምንላት ነገር ይች በቀይ የተሰመረችዋ ነገር ምንጊዜም የምታመለክተው ኖርዝ ዳይሬክሽን ነው ማለት ነው። ስለዚህ ኮምፓስ የምንለው የዚህን አይነት መሳሪያ ነው። ይሄ የሚሰራበትን ምክንያት አሁን ኒድን ለምሳሌ
አንድ ቀጭን የሆነች ማግኔት ባር ብታገኙና እሷን ማግኔት ባር የሆነች ልክ እንደዚህ አይነት ስታንድ ወይ ማቆሚያ ነገር ላይ አስቀምጣችሁ የተወሰነ አሽከርክራችሁ ብትለቁት መጨረሻ ላይ የሚሆነው ምን ይመስላችኋል? አሁን እዚህ ጋር ነው። ልክ እንደዚህ አሽከርክራችሁ ለቀቃችሁት መጨረሻ ላይ ዙሮ ዙሮ ወዴት ያመለክታል ማለት ነው? መጨረሻ ላይ ወደዛ ማዞራችሁት ወደዚህ ማዞራችሁት መጨረሻ ላይ የሚያመለክተው ኖርዝ ዳይሬክሽን ነው። እዚህ ጋር በደንብ እንድታያችሁ ሁለተኛው ጋር በደንብ ልታዩት ትችላላችሁ። ወዴት ማቅጣጫ አሽከርክሩት መጨረሻ ላይ ስትለቁት በራሱ ዞሮ ዞሮ ወዴት ይሄዳል ማለት ነው? ወደ ኖርዝ አቅጣጫ መሄድ ይችላል። እናንተም ቤታችሁ ልትሞክሩት ትችላላችሁ። ከፈለጋችሁ በክር መሃሏ ላይ እኩል ቦታ ላይ ባላንስ የሚያደርግበት ቦታ ላይ ማግኔት ተሰሩትና በክር አንጠልጥሉት የሆነ ቦታ ላይ። ከዛ ካንጠለጠላችሁት በኋላ አሽከርክሩት። ደን አሽከርክራችሁት ውስነ ጊዜ እስከሚበርድ ድረስ ልክ የሰጣችሁት መጀመሪያ ላይ የሰጣችሁት ኤነርጂ እስከሚበርድ ድረስ ትንሽ ጠብቁትና መጨረሻ ላይ ተመለከቱ። ዞሮ ዞሮ ወደ ሰሜን አቅጣጫ የምታመለክተው አጫፍ ማለት ኖርዝ ፖል ናት ማለት ነው። የማግኔታችሁ ኖርዝ ፖል ወይም ደግሞ የሰሜን ጫፍ ሆነች ማለት ነው። ስለዚህ ማግኔት ምን ጊዜም ቢሆን ሌላ ማቴሪያል ላይ ካላስቀመጣችሁት በስተቀር እንደዚህ አንጠልጥላችሁ በመታስቀምጡበት ጊዜ ተሽከርክሮ መጨረሻ ላይ እየበረረ ሲመጣ የሚያመለክተን ሰሜን ዳይሬክሽን ነው። ምን ጊዜም ቢሆን ማግኔት የማግኔቱ ኖርዝ ፖል ወይም ሰሜን ዳይሬክሽን የምንለው ወደ ሰሜን አቅጣጫ የሚያመለክተን ይሆናል ማለት ነው። ኮምፓስም የሚሰራው በተመሳሳይ ሁኔታ ነው። ኮምፓስ ውስጥ ፈሳሽ አለ። ስለዚህ ያ ፈሳሽ ምንድነው? እቺ ኮምፓስ አመልካች ነገሯ ፍሪሊ ምንም ነገር ሳይይዛት በራሷ ውሳኔ እንድትጸና የሚያደርጋት ነገር ስለሆነ አካሉን ወደዛ ማዞራችሁት ወደዚህ አዞራችሁት ምን ጊዜም እሷ የምታመለክተው ሰሜን አቅጣጫ ነው ማለት ነው። ስለዚህ ኮምፓስም የምንጠቀምበት ዋነኛ ምክንያት አቅጣጫውን ለማወቅ ነው ማለት ነው። ስለዚህ እዚህ ቪዲዮ ላይ በደንብ ያየነው ማግኔት ምን አይነት ባህሪያቶች አሉት። ስለዚህ ካሉት ባህሪያቶች ውስጥ ቀድም እንዳልነው ተመሳሳይ ዋልታ ከሆኑ ይገፋፋሉ፣ ተቃራኒ ዋልታዎች ከሆኑ ደግሞ ይሳሳባሉ። እንዲሁም ደግሞ ማንኛውንም ማግኔት ለፈለጋችሁት ያክል ቁርጥራጭ ብትሰባብሩት እያንዳንዷ ማግኔት ሁለት ሁለት ፖል ይኖራታል ወይም ሁለት ሁለት ዋልታ ይኖራታል። ከዛ በኋላ ደግሞ ኮምፓስ የምንላት ነገርም የኮምፓስ አመልካች ደግሞ ምን ጊዜ ማመልካቿ ወደ ሰሜን ዳይሬክሽን ወይም ወደ ኖርዝ ዳይሬክሽን ያመለክተናል የሚሉትን በዋናነት አይተና ማለት ነው። ሌሎች ቪዲዮዎችንም እያያችሁ ለማግኔት ያላችሁ እውቀትም መጨመር ትችላላችሁ። ስለዚህ ሰላም ቆዩ።